ሰላም ሰላም ያገሬ ልጆች ዛሬ ስለ ስኳር ህመም ነው ይጀላችሁ የመጣሁት ዛሬ ይጀላችሁ የመጣሁት በመከላከያ ደሙ ዛሬ ኖቬምበር 14 ዳር 14 የስኳር ህመምተኞች ቀን ነው የስኳር ህመምተኞች ግን አራት ነገር ይጀላችሁ መጥቻለሁ አራት ነገር ይጀላችሁ መጥቻለሁ ስለ ስኳር ህመም መጨረሻ ላይም አንድ ጥያቄ አለች ስለ ስኳር ህመም መታስመለከን ነገር አብራችሁን ቆዩ አራት ነገሮች ውስጥ አንዱ ምንድነው ምን ያህል ሰው በኢትዮጵያና በዓለም አቀፍ ደረጃ የስኳር ህመም ተጠቂ ነው ሁለተኛው ስንት አይነት የስኳር ህመም አለ ሶስተኛው ደግሞ የስኳር ህመም ምልክቶች እና አራተኛው የመጨረሻው መፍትሄውን ይዤላችሁ ቆይቻለሁ አብራችሁን እንግዲህ የመጀመሪያው ምን ያህል ሰው በኢትዮጵያና በዓለም አቀፍ ደረጃ የሰው የስኳር ህመም ተጠቂ ነው ለሚለው በዓለም አቀፍ ደረጃ አራት 125 ሚሊየን በስኳር ህመም ተጠቂ ነው በኢትዮጵያ ደግሞ ከአጠቃላይ ህዝብ 3% በስኳር ህመም ተጠቂ ነው ማለት ነው እንደውም ስታቲስቲክስ እንደሚያሳዩት በ2027 የዛ 7 እና 8 አመት አካባቢ የስኳር ህመምተኛው ወደ 929 ሚሊየን ህዝብ ይደርሳል ይላል የስታቲስቲክ መረጃው ማለት ነው ይሄ የመጀመሪያው ነገር ነው ሁለተኛው ደግሞ ስንት አይነት ህመም አለ እሺ ወደ ሁለተኛው ጥያቄ ደግሞ ስንት አይነት የስኳር ህመም አለ የስኳር ህመም ታይፕ 1 እና ታይፕ 2 የሚባሉ የስኳር ህመሞች አሉ ታይፕ 1 ላስት ነው ኦቨር በቃ የህመሙ መጨረሻ ወላ ላይደንም ይችላል ይባላል ሐኪሞች እንደሚሉ ታይፕ 2 ግን ከ80% መከላከል የሚቻል የስኳር ህመም አይነት ነው ማለት ነው ስለዚህ የስኳር ህመምን በጊዜ ሶስተኛው ምልክቶች ደግሞ የስኳር ህመም አንደኛ ማቅለሽለሽ ክብደት መጨመር ክብደት መቀነስ የአይን ብሌን ህመም የአይን ብጅብጅ ማለት የአይን ብጅብጅ ዳፍንት በሚለው በኢትዮጵያ ጥሪ ዳፍንት እነዚህ ዳፍንት የኩላሊት ኢንፌክሽን ቶሎ መሽናት እነዚህ በይዘው የስኳርም የኩላሊት ምልክቶች ሊሆን ይችላሉ ማለት እነዚህን ያየ ቶሎ ብሎ ወደ ህክምና ተቋሚን እራሱን ቢያቅጥሩ ነው ይሄ ህክምና የሚሰጠው ምግብ ሳበሉ ከምግብ በፊት ይላችሁ የህክምና ተቋም ደማችሁን ሰጣችሁ እራሳችሁን ማወቅ ነው አሁን ደግሞ ስለ ስኳር ህመም መፍትሄው እናወራለን አንደኛው የዶክተር ምክርን መስማት እንደዚህ ከላይ ቀደም የተቀሰ ሶስተኛ ላይ የተቀሰቀው ምልክቶች ከታዩ እነዛን ነገሮች ከዶክተር ኬድም በኋላ ህመም ከታወቀብኝ የዶክተርን ምክሮች መስማት ሁለተኛው ደግሞ የኑሮ ዘይቤ መቀየር ኢንቫይሮንመንት ማለት ኢንቫይሮንመንት ሰል ያው በቀየር አላልኩም አልጋ መቀየር ሳይሆን የኑሮ ዘይቤ ማለት የምግብ አመጋገብ ላይፍን የምግብ አመጋገብ መቀየር ማለት ነው ለምሳሌ የተለያዩ ቅመማ ነገሮች ለምሳሌ አመጋገብ ሰነ የተመጣጠነ ምግብ መብላት አንድ ነገር አብዝቶ አለ ፕሮቲን አለ ስጋ ጥሬ ስጋ አብዝቶ ለብዙ ኢፌክቶች ስላሉ እነዚህ ነገሮች አብዝቶ አለመመገብ ማለት ነው ሁለተኛው ደግሞ ቅመማቅመም ስኳር ለምሳሌ ስኳርና ጨው ስኳር አብዝተ የምትጠቀም ከሆነ ኢፌክት አለው ጨው አብዝተ የምትጠቀም ከሆነ ኢፌክት አለ ስለዚህ እነዚህ ነገሮች መቀነስ በቃ አንደኛው ነው ወሳኙ ነገር ምንድነው የአመጋገብ ሁኔታን ማስተካከል የስኳር ህመም መፍትሄው እሺ በመጨረሻ ቀደም ያልኳትን ጥያቄ ልጠይቃችሁ ኖቬምበር ኢትዮጵያ ውስጥ የስኳር ህመም ለስንተኛ ጊዜ ይከበራል ምን በሚል መሪ ቃል ነው እቺን ጥያቄ ከታች ኮሜንት ስጧት ኮሜንት ላይ አስቀምጡልን ውድ ያገሬጆ ጤንነታችሁን ጠብቁ ባለፈው ስለስቲቭ ጆብስ ሲወሩት ነገር ብር ምንም አያረግም ስለዚህ ጤንነታችሁን ጠብቁ ከተመቻችሁ ሰብስክራይብ አድርጉ ሰላም ለኢትዮጵያ ሰላም ለሀገራችን ቻው